ሰላም ጤና ይስጥልኝ የእግዚአብሔር ቤተሰቦች፣ ይህ በማህበረ ቅዱሳን ቴሌቪዥን ከአምስት ኪሎ ግቢ ጉባኤ ጋር አንድ ላይ በመሆን ይዘንላችሁ የምንቀርበው የቃለ ተዋሶ መርሃ ግብር ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የምጋብዛችሁ እኔው ዲያቆን ሶፎንያስ ፍስሐ ነኝ። እንደተለመደው ተወዳዳሪዎችን ይዘን ከስቱዲዮ ተገኝተናል። ተወዳዳሪዎች ራሳቸውን ያስተዋውቁናል፣ ከዛው ጋር እያይዘው የምድባቸውንም ስም ደግሞ ያስተዋውቁናል። ወደ ተወዳዳሪዎች እንኳን ደህና መጣችሁ። እሺ፣ ከየትኛው ምድብ እንጀምር? ከማን እንጀምር? እሺ፣ ከእናንተ እንጀምርና እናንተን ስለጋብዟችሁ ከእናንተ እንጀምር። ራሳችሁንና የምድባችሁን ስም አስተዋውቁ። መልካሙ ታደለ እባላለሁ። የቡድናችን ስም አባ ጊዮርጊስ ዘጋስጫ ነው። እሱን የመረጥንበት ምክንያት አባ ጊዮርጊስ በቤተ ክርስቲያናችን ውስጥ የተነሱትን ጥያቄዎች በሙሉ በመመለስ አባቶቻችን ካህናት ዛሬም የሚጠቀሙበትን እንደ ሰዓታት የመሰለውን መዓዛ ቅዳሴ፣ እንዝራ ስብሐትና እንደ መጽሐፈ ምስጢር ሌሎችንም ብዙ መጽሐፍቶችን የደረሱና አባቶችን ስለሆኑ በእሳቸው ስም ለዝክር የሆነን ዘንድ ሰይመነዋል። ጽዮን ግሩም እባላለሁ። ያው እሱ እንደተናገር ምድባችን ስም አባ ጊዮርጊስ ዘጋስጫ። መልካም። እሺ፣ ወደ እናንተ ግሩፕ ልመለስ። እሺ፣ ቅዱስ አጎስ እባላለሁ። የቡድናችን ስም የሰማዕቱ ቅዱስ ጊዮርጊስ ስም ነው። ሰማዕቱ ቅዱስ ጊዮርጊስን ያደረግንበት ምክንያት በመጀመሪያ ደረጃ ያው ሰማዕቱ ቅዱስ ጊዮርጊስ ወጣትነቱ እያለ በወጣትነቱ ዓለምን ያሸነፈ በመሆኑ እኛም ደግሞ እዚህ ያለነው ወጣቶች ስለሆንን እሱን ከለላ በማድረግ ነው። ሁለተኛም ደግሞ አገልግሎታችን በግቢ ከግቢው በፊት በነበረን አገልግሎታችን ደግሞ የሰንበት ትምህርት ቤት በሰማዕቱ ቅዱስ ጊዮርጊስ ሰንበት ትምህርት ቤት ስለነበረ በዛ ምክንያት ሰይመነዋል ማለት ነው። ሁለታችሁም ጊዮርጊስ ሰንበት ትምህርት ቤት ነው የምታገለግሉት? ሁለታችሁም የጊዮርጊስ ቤተክርስቲያን ያለበት? ጥሩ። እሺ፣ እህታችን ራስሽን አስታውቂ። ስሜ መክሊት አለም። የቡድናችን ስም ያው በጊዮርጊስ ዘልዳ ነው የተሰየመው፣ ምክንያቱም እሱ በሃይማኖት የጸና ስለሆነ እንዲሁም የተፈጸመው ተጋድሎ በወጣትነት ዘመኑ ታላቅ ስለሆነ በሱ ምክንያት እና እኛም ለሱ ያለን ፍቅር ተነሳሽነት ሰይመነዋል ማለት ነው። እንጋደላለን ነው ምትሉ? እንጋደላለን። ጥሩ። እሺ፣ ውድ ተመልካቾቻችን፣ ምድብ ሁለቱም ምድብ ያሉት ሰዎች ራሳቸውን በሚገባ አስተዋውቀውናል። እንግዲህ አሁን የሚኖረን መርሃ ግብር የጥያቄና መልስ መርሃ ግብር ነው። ተወዳዳሪዎች ጥያቄ ይመርጣሉ። በነገራችን ላይ ጥያቄ እናንተ ለእነሱ ትመርጡላችኋላችሁ፣ እነርሱ ደግሞ ለእናንተ ይመርጡላችኋል ማለት ነው። ቅድም ከእነርሱ ምድብ ጀምረናል፣ ጥያቄ ራስን ማስተዋወቅ። እናንተ ደግሞ ጥያቄ መምረጥ፣ ለእነሱ ትነግሯችኋላችሁ። ለማስታወስ ያህል የሚኖረን የጥያቄና መልስ መርሃ ግብር ላይ ትምህርት ሃይማኖት፣ የመጽሐፍ ቅዱስ ጥናት፣ የቤተ ክርስቲያን ታሪክ፣ ጠቅላላ እውቀትና መክፈልት የተሰኙ የጥያቄ ምድቦች አሉ። ለማስታወስ ያህል እያንዳንዱ ተወዳዳሪ ሁለት ሁለት ጥያቄዎች ይደርሷል። ከትምህርት ሃይማኖት፣ ከመጽሐፍ ቅዱስ ጥናት፣ ከቤተ ክርስቲያን ታሪክ ሁለት ሁለት ጥያቄዎች ይደርሷል ማለት ነው። አንዱ ጥያቄ 10 ነጥብ ይዛል። በአጠቃላይ ከሶስቱ ጥያቄ ምድቦች 60 ማርክ ያገኛሉ ማለት ነው። ሌላው የመክፈልትና የጠቅላላ እውቀት ነው። ጠቅላላ እውቀት አንዳንድ ጥያቄ ይደርሳቸዋል። 15 ነጥብ ነው ከመለሳችሁት የምታገኙት። አንዳንድ ጥያቄ ነው የሚደርሳችሁ። ሌላው ደግሞ በነጥብ አያያዙ ሰፋ ያለው ደግሞ የመክፈልት ጥያቄ ነው። 25 ነጥብ የምታገኙበት ነው። 60ና 15 75 75ና 25 100 ይሆናል ማለት ነው። ስለዚህ ውጤት አያያዙ ከመቶ ነው ማለት ነው። የሚደርሳችሁ ጥያቄ ሁሉም ደረቅ ነው። በደንብ ማብራራት የሚጠይቁ ጥያቄዎች ይኖራሉ። በደንብ እንድታብራሩና ሰዓታችሁ እንድትጠቀሙ ነው። ለሁለታችሁ ምድብ መልካም ምኞቴን እገልጽላችኋለሁ። እሺ፣ ጥያቄ ምረጡላቸው። ከትምህርት ሃይማኖት፣ ከመጽሐፍ ቅዱስ ጥናት፣ ከቤተ ክርስቲያን ታሪክ። ትምህርት ሃይማኖት ሶስተኛ። ትምህርት ሃይማኖት ቁጥር 3። ጥያቄ ቁጥር 3፣ ጥምቀት ለምን አይደገምም? ምስጢረ ጥምቀት ለምን ከማይደገሙ ምስጢራት ውስጥ ተካተተች? እግዚአብሔር ይስጥልን። ጥምቀት የማይደገምበት ምክንያት ልደትን የምናገኝበት ምስጢር ነው። እንደሚታወቀው ሰው አንድ ጊዜ ይወለዳል እንጂ ሁለተኛ ወደ እናቱ ማህፀን ገብቶ አይወለድም። ይሄም ከማየ ዮርዳኖስ የምንወለድበት ምስጢር ስለሆነ አይደገምም። በመጽሐፍ ላይ እንደተጻፈም አንዲት ጥምቀት ብቻ ነው ያለው። አንዲት ጥምቀት አንዲት ሃይማኖት ተብሎ እንደተገለጸ አንዲት ጥምቀት ስለሆነች አይደገም። እሺ፣ መልካም። እንግዲህ ተወዳዳሪዎች በደንብ በተብራራ መልኩ ጥያቄውን መልሰውታል።
ምስጢረ ጥምቀት ለምን አትደገም የሚለው ጥያቄ መልሱ ጥምቀት ማትደገምበት ዋነኛው ምስጢር የሰው ልጅ ከእናቱ ማህፀን ሊወጣ የሚችለው አንድ ጊዜ ስለሆነ፣ ልጅነት መወለድ የሚችለው ሰው አንድ ጊዜ ስለሆነ በጥምቀትም የምንወለዳት ልጅነት አንድ ጊዜ ነች ማለት ነው። ሌላው ኤፌሶን 4 ላይ እንደምናነበው አንዲት ጌታ፣ አንዲት ሃይማኖት፣ አንዲት ጥምቀት ስላለ ጥምቀትም አንዲት ናት የሚል ሰፋ ያለ መልኩ ጥሩ ማብራሪያም ሰጥተውን መልሱ መልሰውታል ማለት ነው። እሺ፣ መጽሐፍ ቅዱስ ጥናት ቁጥር 3። እሺ፣ መጽሐፍ ቅዱስ ጥናት ጥያቄ ቁጥር 3፣ ወንጌላዊው ቅዱስ ዮሐንስ ስንት መጻሕፍትን ጻፈ? ምን ምን ናቸው? እሺ፣ ወንጌላዊ ቅዱስ ዮሐንስ በመልእክት 3 መልእክትን ጽፏል። በወንጌል 1 መጽሐፍ፣ እንዲሁም ደግሞ በራእይ ደግሞ 1 መጽሐፍ ማለት ነው። በጠቅላላው 4 መጽሐፍት 5 መጽሐፍትን ጽፏል። ጥቀሷቸው፣ ዘርዝሯቸው። የዮሐንስ ወንጌል፣ ዮሐንስ ራእይ፣ ዮሐንስ መልእክት 1 2 እና ዮሐንስ መልእክት 3 ማለት ነው። የምትጨምሩት የለም ወይ የምትቀንሱት? እሺ፣ መልሱን በትክክል መልሰውታል። እንግዲህ ወንጌላዊ ቅዱስ ዮሐንስ የዮሐንስ ወንጌል መጽሐፍ የተባለውን የወንጌል ክፍል ውስጥ የሚካተተውን ወንጌልም ክፍል ጽፏል ማለት ነው። የመጀመሪያው እሱን፣ ሁለተኛው ከአንድ እስከ ሶስት ያሉት መልእክታት፣ የመጀመሪያው የቅዱስ ዮሐንስ መልእክት፣ ሁለተኛው መልእክት፣ ሶስተኛው መልእክት እያለ የሚጠቅሳቸው የጻፋቸው ቅዱሳት መጽሐፍት አሉ። አንድ ላይ 4 ይሆናል። በዋነኝነት ደግሞ በደንብ የሚታወቀው የዮሐንስ ትንቢት ወይም ደግሞ የዮሐንስ ራእይ ተብሎ የሚነገረው ዮሐንስ ራእይ የተባለው መጽሐፍ ነው። በጥቅሉ ዮሐንስ ወንጌላዊው 5 መጻሕፍትን ጽፏል ማለት ነው። እሺ፣ ጥያቄ ምረጡላቸው። መጽሐፍ ቅዱስ ጥናት 2። መጽሐፍ ቅዱስ ጥናት ጥያቄ ቁጥር 2፣ መጽሐፈ ቀሌምንጦስና መጽሐፈ አብጥሊስ ከምን መጽሐፍት ውስጥ ይመደባሉ? ከምን አንግል እነዚህ መጽሐፈ ቀሌምንጦስና መጽሐፈ አብጥሊስ ቤተክርስቲያናችን የምትጠቀምባቸው ቅዱሳት መጽሐፍት ናቸው። ምድባቸው ከምን ውስጥ ነው? እግዚአብሔር ይስጥልን። የስርዓት መጽሐፍ። እሺ፣ መልሱን በትክክል መልሰውታል። መጽሐፈ አብጥሊስና መጽሐፈ ቀሌምንጦስ የተባሉት ቅዱሳት መጽሐፍት ከአዲስ ኪዳን የስርዓት መጽሐፍት በተለይ ከ8ቱ የስርዓት መጽሐፍት ውስጥ በዋነኝነት የሚጠቀሱት እነዚህ መጽሐፈ አብጥሊስና ቀሌምንጦስ ናቸው ማለት ነው። ስለዚህ መልሱ በትክክል ተመልሷል ማለት ነው። እሺ፣ ጥያቄ ምረጡላቸው። የቤተክርስቲያን ታሪክ ቁጥር 4። የቤተክርስቲያን ታሪክ ቁጥር 4፣ ጉባኤ ቁስጥንጥንያ የተካሄደበት ምክንያት ምንድን ነበር? እሺ፣ ጉባኤ ቁስጥንጥንያ የተካሄደበት ምክንያት አቡሊናሪዮስ መክሲሚያኖስ የተባሉ ካህዲያን በተለይም ደግሞ ስለ መንፈስ ቅዱስ ሲያነሷቸው ከነበሩት ክህደቶች መንፈስ ቅዱስ ከአብ ያንሳል፣ መንፈስ ቅዱስ ከወልድ ያንሳል፣ እንዲሁም ደግሞ መንፈስ ቅዱስ ሕጹጽ ነው የሚሉትን ክህደቶች እያስተማሩ ስለነበረ እነዛን ክህደቶች አባቶች ለመመለስ የተደረገው ጉባኤ ነበር ማለት ነው። እሺ፣ የምትጨምሩት ሰፋ ያለ ስለሆነ በደንብ ማብራራት አለ። በዚህም ደግሞ እነዛን ቅዱሳን ያወገዙ ማለቴ ያወገዟቸው ቅዱሳን ደግሞ ቅዱስ ጎርጎሪዎስ ዘንዚናዙና ቅዱስ ጎርጎሪዎስ ደኑሲስ የተባሉት አባቶች ናቸው። ሁለቱን እና ከዛ በላይ እንደውም ብዙ ሰዎች ነበሩ ክህደት እየካሩ የነበሩትና እነሱን ያወገዟቸው ሁለቱ ቅዱሳን ነበሩ። እሺ፣ እግዚአብሔር ይስጥልን። የጉባኤ ቁስጥንጥንያ የተደረገበት ዋና ዓላማ መቅዶኒዎስ የተባለ መናፍቅ መንፈስ ቅዱስ ሕጹጽ ነው ብሎ የምንፍቅና ትምህርቶችን ያስተምር ነበረ። ስለዚህ ይህንን ትምህርት ለማውገዝ ሊቃውንተ ቤተ ክርስቲያን ተሰብስበዋል። ሌላ አቡሊናሪዮስ የተባለ መናፍቅ የተነሳበት ነው። መቅዶኒዎስ ምንድን ነበር የሚለው አስተምሮ መንፈስ ቅዱስ ሕጹጽ ነው ብሎ ከሶስቱ አካል አንዱ አካል የሆነ መንፈስ ቅዱስን ሕጹጽ ነው እያለ የሚያስተምር የነበረ መናፍቅ ነው። አቡሊናሪዮስ ደግሞ እግዚአብሔር ወልድ ሰው ልጅ ሲዋሃድ ስጋን እንጂ ነፍስን አልተዋሃደም ሲል ይናገራል። በዚህ ጉባኤው ላይ ቅዱስ ጎርጎሪዎስ ዘንዚናንዞ የተባለው ቤተክርስቲያናችን ሊቅ የሰው ልጅ በነፍስ እግዚአብሔር አምላክ የሰው ልጅ በነፍስም ከስጋ ካልተዋህደው የመዳናችን ነገር ጥያቄ ምልክት ውስጥ ነው። ስለዚህ አጢአት የሰው ልጅ ሲሰራ በደንብ የተጎዳው ወይም ደግሞ አጢአት ያገኘው ነፍሱን ስለነበረ ነፍሳችን አልዳነችም ማለት ነው እንደዚህ የሚሆን ከሆነ ብሎ እጅግ ሰፋ ያለ ትምህርት በማስተማር ቅዱስ ጎርጎሪዎስ ዘንዚናንዞ የተባለው አባት በማስተማር
የነዚህ መናፍቃንን ረድቷቸዋል ማለት ነው ይህም ብቻ አይደለም ከጉባኤ ኒቅያ ወቅት የነበሩ ተረፈ አሮሳያን የነበሩ መናፍቃንንም እነርሱንም አውግዘው የለዩበት መርሃ ግብር ነው ወይም ደግሞ ጉባኤ ነው ማለት ነው ስለዚህ እነርሱን በተከክል መልሰውታል ማለት ነው እሺ ከመጽሐፍ ቅዱስ ጥናት ቁጥር 4 መጽሐፍ ቅዱስ ጥናት ቁጥር 4 ጥያቄ ቁጥር 4 አባይት ነቢያት የሚባሉት ማን ማን ናቸው ኢሳይያስ እሺ ኤርሚያስ እሺ እስኪል መነጋገር ይችላልች እሺ እሺ በትክክል ተመልሷል እንግዲህ ሊቃውንተ ቤተክርስቲያን ነቢያትን በሁለት ምድብ ከፍሏቸው ያስተምሩናል አባይተ ነቢያትና ደቂቅ ነቢያት ምን እንላቸው ናቸው አባይተ ነቢያት የሚባሉት አራት ናቸው ነብዩ ቅዱስ ኢሳይያስ ነብዩ ቅዱስ ሕዝቅኤል ነብዩ ዳንኤልና ነብዩ ማን ነብዩ ቅዱስ ኤርሚያስ እነዚህ አራቱ አባይተ ነቢያት ናቸው ከዚህ በቀር ያሉት ደግሞ ሌሎቹ ደቂቅ ነቢያት የሚባሉት ናቸው ማለት ነው ስለዚህ መልሱን በትክክል መልሰውታል ማለት ነው ጥያቄ ምረጡላችሁ መጽሐፍ ቅዱስ ጥናት ቁጥር 1 መጽሐፍ ቅዱስ ጥናት ቁጥር 1 ቁጥር 1 የሐዋርያትን ሥራ የተባለው ነው የቤተክርስቲያን መጽሐፍ የጻፈው ማን ነው ቅዱስ ሉቃስ ቅዱስ ሉቃስ እሺ መልሱ በትክክል ተመልሷል ቅዱስ ሉቃስ ከወንጌሉ በዘለለ የግብረ ሐዋርያት ወይም ደግሞ የሐዋርያት ሥራ የተባለውን ቅዱስ መጽሐፍ ጽፎታል ማለት ነው እሺ ጥያቄ ምረጡላችሁ ትምህርተ ሃይማኖት ቁጥር 1 ትምህርተ ሃይማኖት ጥያቄ ቁጥር 1 የስነ ፍጥረት መፈጠር ምክንያትና ዓላማ ምንድን ነው? እግዚአብሔር ስነ ፍጥረታትን ለምን ፈጠረ? ማለት ነው ባጭሩ። ስነ ፍጥረታት የፈጠረው ክብሩ በራሱ ብቻ ተወስኖ እንዳይቀር ክብሩን የሚቀድስና የሚወርስ እንዲኖር ነው አንድም በስነ ፍጥረቱ የሱ እንትን እንዲገለጽ ማለት ነው ክብሩ ምስጋናው እንዲገለጽባቸው እንደተፈጠሩት አጠቃላይ ስነ ፍጥረት አይደለ እሺ እንግዲህ ስነ ፍጥረታት የተፈጠሩበት ምክንያትና ዓላማ ምንድነው የመጀመሪያው ስሙን ቀድሰው ክብሩን እንዲወርሱ ነው የመጀመሪያው ይሄን ደግሞ ስንመለከት በተለይ ሰውና መላእክት የተፈጠሩበት ዓላማ ሰው እግዚአብሔርን አመስግነው አወድሰው ክብሩን እንዲወርሱ እርሱን መስለው እንዲኖሩ ነው ማለት ነው ሁለተኛው ደግሞ የህልውና መታወቂያ እንዲሆኑ አለውተ እግዚአብሔርን ከምንረዳባቸው አንደኛዎች ነገሮች መካከል ስነ ፍጥረታት ናቸው ማለት ነው ሌላኛው ደግሞ ለምግበ ስጋና ምግበ ነፍስ አዝርዕቱ አትክልቱ ስንዴ ወይን የመሳሰሉት ስነ ፍጥረታት የተፈጠሩበት ምክንያት እንደሆነ ለምግበ ስጋና ለምግበ ነፍስ እንዲሆኑ እግዚአብሔር ፍጥረታትን ፈጥሯል ማለት ነው ከዚህ ጋር በዘለለ ለማስተማሪያነት ራሱ ፍጥረታትን እግዚአብሔር ፈጥሯል ማለት ነው ለምሳሌ በትምህርት ሃይማኖትም ስንማር እግዚአብሔር አምላክን ፍጹም ለእግዚአብሔር አምላክ ወይም ለቅዱስ ስላሴ ፍጹም ምሳሌም እንኳን ባይሆኑ ምስጢረ ስላሴን ምስጢረ የተለያየ ቤተክርስቲያን ምስጢራትን እንድንረዳ ተደርገው ምንጠቅሳቸው ስነ ፍጥረታት አሉ ፀሐይን የመሰለ ባህርን የመሰለ ብዙ ነገሮች አሉ። ስለዚህ እግዚአብሔር አምላክ ስነ ፍጥረታትን የፈጠረበት ዋነኛ ምክንያት እነዚህ ናቸው ማለት ነው። እሺ ጥያቄ ምረጡላችሁ። ትምህርተ ሃይማኖት ቁጥር 4 ትምህርተ ሃይማኖት ጥያቄ ቁጥር 4 ሐዋርያት መቼ ተጠመቁ? ብዙ ሐሳብ ቢኖርም ግን ሐዋርያት ተጠመቁት ጌታ በሐሙስ ለት በጸሎት ሐሙስለት እግራቸውን ባጠባቸው ጊዜ ነው እንዲሁም ደግሞ መንፈስ ቅዱስ የወረደላቸው ሰዓት ወይም ደግሞ ጳራቅሊጦስ የወረደላቸው ሰዓት ያንንም ጥምቀት ተጠመቁ ይባላል ማለት ነው ግን በብዛት በሐዋርያት በጌታ በእግራቸውን ባጠባቸው ጊዜ ያንንም ተጠመቁ ይባላል እሺ መልሱ ተመልሷል ሐዋርያት የተጠመቁት ሊቃውንተ ቤተክርስቲያን እንደሚነግሩን ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ሐሙስ እጽበተ እግርን ባካሄደበት ሰዓት እጽበተ እግር ወይም ደግሞ እግራቸውን ሲያጥባቸው ያ መታጠብ ያ መናጻት እንደ ጥምቀት ሆኖ ተወስዶላቸዋል ሲሉ ሊቃውንተ ቤተክርስቲያን በደንብ በስፋት ያስተምራሉ ማለት ነው ስለዚህ ሐዋርያት የተጠመቁት በዕለተ ሐሙስ እጽበተ እግር ላይ ተጠምቀዋል ማለት ነው እጽበተ እግሩ እንደ ጥምቀት ሆኖላቸዋል ማለት ነው እሺ ጥያቄ ምረጡላችሁ
የቤተክርስቲያን ታሪክ ቁጥር 3 የቤተክርስቲያን ታሪክ 3 ቁጥር 3 ቤተክርስቲያን ለምን ሐዋርያት ትባላለች? እሺ ከቤተክርስቲያን ባህሪያት መካከል አንዱ ሐዋርያዊት መሆኗ ነው። ሐዋርያዊት መባሏ ደግሞ አንደኛ ሐዋርያዊ ስርዓት ቅብብል መኖሩን ያሳየናል። በሐዋርያት በተሰሩት ስርዓት መሰረት ዛሬ ላይ እነሱን መሰረት አድርገን እንደምንከተል ያሳየናል። ሁለተኛ የስልጣን ቅብብሎሹ ከሊቀ ካህናቱ ከክርስቶስ ጀምሮ በነቅዱስ ጴጥሮስ እየቀጠለ የመጣ መሆኑን ለማሳየት ነው። አፖስቶሊክ ሰክሴሽን የሚባለው ማለት ነው። ሶስተኛ በሐዋርያት ትምህርት መሰረት ላይ የታነጸ ስለሆነ ማለት ነው። የሐዋርያትን አስተምሮ የሚከተል ስለሆነ ህይወታቸውንም አብነት አድርጎ እነሱን እንድንመስል ስለሚያሳየን ማለት ነው። እሺ መልካም። እንግዲህ የኛ ቤተክርስቲያን ወይም ደግሞ ቤተክርስቲያን ሐዋርያት የምትባልበት አንደኛው ምክንያት ምንድነው? እነሱ የተጠቀሱት እንዳለ ሆኖ አንደኛ የሐዋርያት ቅብብሎሽ የስልጣነ ክህነት ቅብብሎሹ የሐዋርያትን ስርዓት ይዛ ስለምትመጣች ወይም ደግሞ ስለምትገኝ አሁን ካሉት ቅዱስ ፓትርያርኩ ጀምረን ወደ ላይ በመንቆጥርበት ሰዓት ምናገኘው ከሐዋርያት መካከል የነበሩትን ቅዱስ ማርቆስን ማግኘት ስለምንችል አፖስቶሊክ ሰክሰስሽኑን እሱን ጠብቀን ስንሄድ ከሐዋርያት የቅብብሎሽ ስርዓት ስላልወጣ የሐዋርያትን መንበርም ስለተሸከመች ቅዱስ ቤተክርስቲያን ሐዋርያት ትባላለች። ሌላው ደግሞ በዋነኝነት አስተምሮ ነው። ሐዋርያት በዛን ዘመን ክርስቶስ በነበረበት ዘመን የተማሩትን ትምህርት ክርስቶስም ደግሞ አድርጎ ከሄደ በኋላ እነርሱ ለዓለም ሁሉ ያስተማሩትን ትምህርት ሳይበረዝ ሳይጨመር ሳይቀነስ እርሱን ትምህርት ይዛ ስለቀጠለች እስካሁን ድረስ ሐዋርያት የሐዋርያትን ትምህርት ይዛ ስለቀጠለች ሐዋርያት እንላታለን ማለት ነው። ስለዚህ መልሱ በትክክል ተመልሷል ማለት ነው። እሺ ጥያቄ መረጦላችሁ ቁጥር 2 የቤተክርስቲያን ታሪክ ቁጥር 2 ሊቃውንት ቤተክርስቲያን የሚለውን ትርጉም ወይም ቤተክርስቲያን የሚለውን ቃል በሶስት አይነት መንገድ ይተረጉሙታል ወይም ቤተክርስቲያን በሶስት አይነት መንገድ ይተረጉሙታል ምን ምን ናቸው አብራሩት። እሺ እናመሰግናለን። በሶስት ይተነትኑታል። የመጀመሪያው የህንጻ ቤተክርስቲያን ወይም ደግሞ እኛ ምናየውን ምንሳለመውን ህንጻ ቤተክርስቲያን ተብሎ ይጠራል። ሁለተኛ የክርስቲያኖች መሰባሰብ አንድ መሆናቸው ቤተክርስቲያን ይባላል። ሶስተኛ ደግሞ የሰው ስጋ ወይም ደግሞ አካሉ ቤተክርስቲያን ተብሎ ይጠራል። ማን እግዚአብሔር ማደሪያ ስለሆነ በሶስቱም እግዚአብሔር ስለሚያደር የእግዚአብሔር ማደሪያዎች ስለሆኑ ቤተክርስቲያን ተብሎ ሶስቱም ይጠራሉ ማለት ነው። እሺ መልሱን በትክክል መልሰውታል። ሊቃውንተ ቤተክርስቲያን የሚለውን ቃል ሲተረጉሙት አንደኛ ህንጻ ቤተክርስቲያንን እንዲህ ይሉታል አድርገው ይተረጉሙታል። ይህንን የክርስቶስ ስጋና ደምን የምንቀበልበት ህንጻ ቤተክርስቲያን ይሉታል። ሁለተኛ ደግሞ የክርስቲያኖች ህብረት የምእመናን ህብረትን አንድነትን ቤተክርስቲያን ብለው ይተረጉሙታል ማለት ነው። ሶስተኛው ደግሞ የሰው ልጅ ሰውነት ራሱ በራሱ ቤተክርስቲያን ነው። ቅዱስ ጳውሎስም እንደተናገረው ኩኑ ታቦተ መንፈሳዊ ቤት ለመሆን ተሰሩ፣ በመንፈሳዊ ቤት እግዚአብሔር እንደሚያድር በእናንተ ሰውነት እግዚአብሔር አምላክ እንዲያድር መንፈሳዊ ቤት ሆናችሁ ተሰሩ ሲል ቅዱስ ጳውሎስም ይህንን ሀሳብ ሰፋ ባለ መልኩ ይናገራል ማለት ነው። ስለዚህ በሶስት አይነት መንገድ ሊቃውንተ ቤተክርስቲያን ይተረጉሙታል ማለት ነው። መልሱ በትክክል ተመልሷል። ውድ ተመልካቾቻችን እንደምትመለከቱት ሁለቱም ምድብ ላይ ያሉት ተወዳዳሪዎች የዛሬን ጥያቄና መልስ መርሃ ግብር በደንብ ሰፋ ባለ መልኩ እየመለሱ ደስ በሚል መብራሪያ መልኩ እየመለሱ ከዚህ ሰዓት ቆይተናል። ቀጣይ የሚኖረን መርሃ ግብር ጠቅላላ እውቀት ጥያቄ የምንጠይቅበት መርሃ ግብር ወይም ደግሞ ምድብ ዙር ሁለት የምንለው ክፍለ ጊዜ ነው ማለት ነው። ወደዛ መርሃ ግብር እንሄዳለን። አብራችሁን ቆዩ። ውድ ተመልካቾቻችን እንግዲህ ተመልሰን መጥተናል። እንደተነጋገር ነው አሁን የሚኖረን ክፍለ ጊዜ የጠቅላላ እውቀት ጥያቄ የምንጠይቅበት ነው። ከጠቅላላ እውቀት ጥያቄዎች ሁለት ጥያቄዎች አሉ። ከአንድና ሁለት መርጣችሁ እርስ በርስ ገባብዛችሁ የምትመልሱበት ነው ማለት ነው። ከማን እንጀምር? ቅድም ከእናንተን ይጀምረናል። ከእናንተ እንጀምርና ከጠቅላላ እውቀት ጥያቄ ቁጥር አንድና ሁለት መረጡላችሁ። ሁለት ጠቅላላ እውቀት ጥያቄ ቁጥር ሁለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያውያን ፓትርያርክ የሆኑት ስንት ናቸው? እስከ ዛሬ ስንት ናቸው? ስም ዝርዝራቸውን በቅደም ተከተል። በቁጥር 6 ናቸው።
አቡነ ባስሊዮስ፣ አቡነ ቴዎፍሎስ፣ አቡነ ተክለ ሃይማኖት፣ አቡነ መርቆሪዮስ፣ አቡነ ጳውሎስ፣ አቡነ ማቲያስ። እሺ፣ በትክክል ተመልሷል። እንግዲህ ኢትዮጵያ ኦርቶዶክስ ቤተክርስቲያን ራሷን ችላ በራሷ ቅዱስ ሲኖዶስ መመራት ወይም ደግሞ የራሷን ፓትርያርክ መምረጥ ከጀመረችበት ዘመን ጀምሮ እስካሁን ባለው 6 ቅዱሳን ፓትርያርኮችን አሳልፋ እዚህ ደረጃ ደርሳለች። የመጀመሪያው ኢትዮጵያዊ ፓትርያርክ ብፁዕ ወቅዱስ አቡነ ባስሊዮስ ናቸው። ከሳቸው ተቀጥለው ደግሞ የፕትርክናው መንበር ያዙት ብፁዕ ወቅዱስ አቡነ ቴዎፍሎስ ናቸው። ሶስተኛው ደግሞ ብፁዕ ወቅዱስ አቡነ ተክለ ሃይማኖት ናቸው። አራተኛው ደግሞ አሁንም በአካለ ስጋ ያሉት ብፁዕ ወቅዱስ አቡነ መርቆሪዮስ ናቸው። ከአቡነ መርቆሪዮስ ተከትለው ደግሞ የፕትርክና መንበሩን የያዙት ወይም ደግሞ ፓትርያርክ ሆነው የተመረጡት ብፁዕ ወቅዱስ አቡነ ጳውሎስ ናቸው። በስተመጨረሻ ደግሞ በስድስተኛ ሆነው እያገለገሉ የሚገኙት ብፁዕ ወቅዱስ አቡነ ማቲያስ ናቸው ማለት ነው። ስለዚህ በትክክል ተመልሷል ማለት ነው። ጥያቄው የጳጳሳትን ሳይሆን የፕትርክና አባቶችን ነው የተባለው። ብዙ ጳጳሳት ሊቃነ ጳጳሳት ሲኖሯት በፕትርክና መንበር ግን ያገለገሉት እነዚህ ቅዱሳን አባቶች ናቸው ማለት ነው። አሁንም ላሉት እግዚአብሔር አምላክ የአገልግሎት ዘመናቸውን ያረዝምልን። ወደ እናንተ እንምጣና የሚቀራችሁ ጥያቄ አንድ ነው። ጠቅላላ እውቀት እርሱ ልጠይቃችሁ፣ 5ቱ የቅዱስ ያሬድ የዜማ ድርሰቶች ምን ምን ናቸው? ድጓ፣ እሺ፣ ጾመ ድጓ፣ እሺ፣ መዋስት፣ እሺ፣ ዝማሬ፣ ምዕራፍ። እሺ፣ በትክክል ተመልሷል። ከቅዱስ ያሬድ የዜማ ድርሰቶች መካከል ምዕራፍ፣ ድጓ፣ ጾመ ድጓ፣ ዝማሬና መዋስት የተባሉ ቅዱሳት መጻሕፍቶች ናቸው። እንደተመለከታችሁት ተመልካቾቻችን፣ ሁለቱም ምድብ ላይ ያሉት ተወዳዳሪዎች መልሱን በትክክል መልሰውታል ማለት ነው። ስለዚህ የዚህን ምድብ የዚህን ዙር 15 ነጥብን አግኝተዋል ማለት ነው። ቀጣይ የሚኖረን መርሃ ግብር የመክፈልት ጥያቄ የምንጠይቅበት መርሃ ግብር ነው። ተመልሰን እስክንመጣ ድረስ አብራችሁ እንድትቆዩ በአክብሮት እንጠይቃለን። እሺ፣ በግራና በቀኝ ያሉት የምድቦችን ውጤት እናሳውቃቸዋለን። አባ ጊዮርጊስ ዘጋስጫ ማግኘት ከሚገባቸው ነጥብ ከ75 ነጥብ 66 ነጥብ በማግኘት ይህንን ዙር በሁለተኝነት እየመሩ ይገኛሉ። በስተግራ ያሉት ደግሞ የጊዮርጊስ ዘለዳ ምድብ ከማግኘት ካለባቸው ከ75 ነጥብ ሁለቱን ብቻ በማጣት 73 ነጥብ አግኝተዋል ማለት ነው። ያ ማለት ግን ጥያቄና መልሱ በዚህ ውጤት አልቋል ማለት አይደለም። መክፈልት የተባለው ጥያቄ አለ። ይህ ጥያቄ 25 ነጥብ ያለው ጥያቄ ነው። በደንብ ተጠንቅቃችሁ የምትመልሱትና ውጤታችሁንም ሊያሻሽል ሊለውጥ የሚችል ነው። ስለዚህ ወደ መክፈል ጥያቄ እንሄዳለን ማለት ነው። አሁንም መክፈል ጥያቄ ሁለት ጥያቄ ነው ያለው። ከአንድና ከሁለት እናንተ ትመርጡላቸው። ቅድም እናንተን የመረጣችሁት እናንተ ምረጡላቸውና ወደዛ መርሃ ግብር እንሂድ። ጥያቄ ቁጥር 2 መክፈል ጥያቄ 2 ጥያቄ ቁጥር 2 10ቱ ህግጋት የሚባሉት ምን ምን ናቸው? ዘርዝሩት። በቅደም ተከተል መሆን አለበት ነው? አዎ፣ እንደዛ ነው። ከኔ ከአምላክ ከእግዚአብሔር በቀር ሌላ አምላክ አታምልክ። ሁለተኛ የሰንበትን ቀናቸው ሶስተኛ ነው የሰንበት ማስተካከል ይቻላል። እሺ፣ አንደኛ ከኔ በቀር ሌላ አምላክን አታምልክ፣ ሁለተኛ በእግዚአብሔር በስሙ ፈጽሞ አትማል፣ ሶስተኛ ሰንበትን ቀን አክብር፣ አራተኛ እናትና አባትን አክብር፣ አምስተኛ አታመንዝር፣ ስድስተኛ አትግደል፣ ሰባተኛ አትስረቅ፣ ስምንተኛ ባልንጀራ እንደ ራስ አድርገህ ውደድ፣ እሺ፣ ሰዓት አልቋል። እንግዲህ 10ቱ ህግጋት በቅደም ተከተል ስንጠራቸው የመጀመሪያው ከእኔ ከእግዚአብሔር አምላክ በቀር ሌላ አማልክት አይሁኑልህ የሚለው ነው። ሁለተኛው ደግሞ የእግዚአብሔርን ስም በከንቱ አትጥራ የሚለው ነው። ሶስተኛ ደግሞ
የሰንበትን ቀን ትቀድስ ዘንድ አስብ ይላል። አራተኛው አባትና እናትን አክብር፣ አምስተኛው አትግደል፣ ስድስተኛው አታመንዝር፣ ሰባተኛው አትስረቅ፣ ስምንተኛው ባለንጀራህ ላይ በሐሰት አትመስክር፣ ዘጠነኛው የባለንጀራህን አትመኝ፣ የባለንጀራህን ቤት አትመኝ ነው ይለው። አስረኛው ባለንጀራህን እንደ ራስህ ውደድ። እናንተ አትግደልና አታመንዝር የሚለውን ቀያይራችሁታል። አስረኛውን ደግሞ ደግማችሁታል፣ የባለንጀራህን ቤት አትመኝ ብላችሁ። ስለዚህ መልሱ ግን ይህ ነው ማለት ነው። ቀጣይ የሚኖረው ጥያቄ ቁጥር ሁለት ስንት ነው? አንድ ነው። የሰባ ሰገል ስማቸው ማን ማን ይባላል? አባታቸው ብቻ ነው ለጊዜ ይመጣል። አስታውሱ፣ በዓለ ልደት ሰሞኑን ስላከበረ ለማስታወስ ሞክሩ። ሙከረም ነጥብ ያሰጣል። አላቁም ከሞክር ቢቀር ይሻለኛል። እሺ፣ ሞክሩ። ግድ የለም፣ አያይዛችሁን አይተን ነጥብ እንሰጣለን። እሺ፣ ሰዓት አልቋል። ወደ እናንተ ልምጣ። እስቲ የሰባ ሰገልን ስም ማን ማን ይባላል? የሰባ ሰገል ስሙ አንደኛ በዲድ አስፋ ኢትዮጵያዊ ሲሆን፣ ሁለተኛ ማንቱ ሲማር መሰለኝ፣ ሶስተኛ ሚልኩ። በጣም ጥሩ። እሺ፣ የምትጨምሩት የለ? እሺ፣ ሶስት ናቸው። እሺ፣ ከዚህ ጋር አያይዛችሁ እስቲ እነዚህ ሰዎች ሰባ ሰገል ሲባል በዓለ ልደትን ስናነሳ በደንብ የምንዘክራቸው ሰዎች ናቸው እና አባቶች ናቸው እና በምንድን ነው የሚታወቁት? ከጌታ ጋር ከገቡ በኋላ ወርቅ፣ እጣንና ከርቤ አባታቸው የሰጣቸው ነበረ። እነሱን ወርቁን፣ እጣኑን፣ ከርቤውን፣ ወርቁን ስለ ንግስናው፣ እጣኑን ስለ ክህነቱ፣ ከርቤውን ደግሞ ስለ ሞቱ ብለው ሶስቱን አቀረቡለት ማለት ነው። ስለዚህ በበዓለ ልደት ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ስጦታ ያበረከቱ አባቶች ናቸው ማለት ነው። ስለዚህ በሰፋ ባለ መልኩ የእነርሱንም መልስ እነዚህ በተሰገድ ያሉት ምድቦች በደንብ አብራርተው ገልጸውልናል ማለት ነው። የሰባ ሰገድ ስም ማን ማን ነው የሚል ነበር ጥያቄው። ማንቱ ሲማር፣ በዲድ አስፋ፣ ሜልኩ። መቅድመ ወንጌል ትርጓሜ ላይም በደንብ አለ። ተአምረ ኢየሱስ ላይም የእነዚህ የሰባ ሰገድ ስማቸው ማን ማን እንደሆነ በደንብ ሰፋ ባለ መልኩ ይናገራል ማለት ነው። ስለዚህ የአባ ጊዮርጊስ ዘጋስጫ ምድብ ይህንን ጥያቄ አልመለሱትም ማለት ነው። እንግዲህ አሁን የጥያቄና መልስ መርሃ ግብራችን ይህንን ይመስል ነበር። መርሃ ግብራችንን ከመጨረሳችን በፊት ውጤቱን ይፋ እናደርግላቸዋለን ማለት ነው። አብራችሁን ቆዩ። ውድ ተመልካቾቻችን እንደተመለከታችሁት የዛሬ ጥያቄና መልስ መርሃ ግብራችን ይህንን ይመስል ነበር። ቀጣይ የሚኖረን መርሃ ግብር የተወዳዳሪዎችን ውጤት የምንገልጥበት መርሃ ግብር ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጠይቃለን። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልካቾቻችን ተመልሰን መጥተናል። ከዳኞች በደረሰን ውጤት መሰረት የአባ ጊዮርጊስ ዘጋስጫ ቀድሞ የነበረበት ነጥብ ላይ እዛ ላይ ልረፍ ብለው 66 ነጥብ ይዘዋል ማለት ነው። በስተግራ በኩል ያሉት ደግሞ በስም ተመሳሳይ የሆኑት ጊዮርጊስ ዘልዳ የተባሉት ምድብ ደግሞ የመክፈልትን ጥያቄ በመመለስ 93 ነጥብ አግኝተው የዛሬ ጥያቄና መልስ መርሃ ግብርን በዚህ በአሸናፊነት አጠናቀዋል ማለት ነው። ውድ ተመልካቾቻችን የዛሬ ቃለ ተዋሶ መርሃ ግብራችን ይህንን ይመስላል። መርሃ ግብሩን በመምራት አብሬያቸው የቆየሁት ዲያቆን ሶፎንያስ ፍሳኔ። ሳምንት በተመሳሳይ ሰዓት በሌሎች ተወዳዳሪዎች እስክንገናኝ ድረስ ሰላም ቆዩ። Do-s-ke
አምላክ ነህ።